ሰላም እንዴት ናችሁ? ወደ መንጌቲው አድማጭ ተመልካቾቻችን በድጋሚ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬም እንደተለመደው በክፍል 53 ለጤና ተማሪዎች የሲኦሲ ጥያቄና መልስ ይዤላችሁ ቀርብ ያለውኝ። ዛሬም እንደዚሁ ለየት ባለ ሁኔታ ጥር 2015 ላይ ወይም ጃንዋሪ 2023 ተሰርቆ የወጣ ጥያቄ ነው ይዤላችሁ የቀረብኩት ውድ አድማጭ ተመልካቾቻችን። ቀጥታ ወደ ዛሬው አስተማሪ ቪዲዮ ነው ወስዳችሁ በድጋሚ አሁንም መልካም ቆይታ። እንግዲህ የመጀመሪያው ጥያቄ ላይ ስንገባ a 25 years old lactating mothers ነው እንግዲህ የ25 ዓመት የምታጠባ እናት ማርሰው to MSH clinics ብለን የምንጠራው maternal and child health የሚሰራበት ወደ MSH ዩኒት መጣች ነው and for family planning service ማርሰው እንግዲህ እናቲቱ የፋሚሊ ፕላኒንግ ወይም የወሊድ መቆጣጠሪያ ሰርቪስ ለማግኘት ማለት ነው የመጣችው። Then on assessment በሚሰራላት ሰዓት the mother has given birth before 6 weeks ነው እንግዲህ እናቲቱ ከ6 ሳምንት በፊት ምን አድርጋለች ወልዳ ነበረ ማለት ነው and she is on exclusive breastfeeding ማለት ነው እንግዲህ እናቲቱም ኤክስክሉሲቭ የሆነ breastfeed እያደረገች ነው ማለት ነው። ወደ menstruation ስንመጣ her menstruation is not returned ማለት ነው እንግዲህ አሚኖሪክ እንደሆነች ነው ማለት ነው። and her blood pressures ወይም የደም ግፊቷን ስናየው ደግሞ 120 በ78 ሚሊሜትር ሜርኩሪ ኦልሞስት ኖርማል ነው ማለት ነው። ፐልስ ሬቷንም በመናይበት ሰዓት ወደ 85 ፐር ሚኒት ነው ቢት ፐር ሚኒት ኖርማል ነው። ፐልስ ሬቷ የሚያሳየው ከ60 እስከ 100 ስለሆነ ኖርማል ማለት ነው። weight ወደ 60 ኪሎ ግራም ነው። she has no headache ማለት ነው ምንም አይነት ራስ ምታት vaginal discharge fever ወይም ትኩሳት የምንላቸው ነገሮች እነሱ የሉም ነው። then the nurse working in the unit ማለት ነው እንግዲህ የኤንሲ ክሊኒክ ወይም ኤምሲኤች ዩኒት ላይ ነርስ ሆናችሁ በጤና አገልግሎት በሚሰጡበት ሰዓት ካውንስል በሚደረግበት ሰዓት about all contraceptive option and their effect ማለት ነው እንግዲህ የወሊድ መቆጣጠሪያ መጠቀም ፈልጋ ነው። ማንኛው ነው የወሊድ መቆጣጠሪያ ብለን የምንጠራው ካውንስል ምን አድርገው based on its option and its effect ማለት ነው በዛ የተነሳ ማለት ነው። የመጀመሪያ what are the most appropriate family planning method for these mothers ማለት ነው እንግዲህ ለዚህች እናት most appropriate family planning methods የሚባለው ማንኛው ነው የሚለን የመጀመሪያው ካላንደር ሜተድ ማለት ነው በካልኩሌሽን የምንሰራው ማለት ነው። ፕሮጀስትሮን only pills lactation amenorrhea methods and then combined oral contraceptive method ወይም pills ብለን ወይም COC የምንለው እንግዲህ ከዚህ ውስጥ ነው ለዚህች እናት መጀመሪያ ላይ እንዳየነው MCH ላይ የዛሬ 6 ሳምንት በፊት ማለት ነው ወሊድ ያደረገችው and then ምንም አይነት ኤክስክሉሲቭ የሆነ breastfeed እያደረገች ነው። ስለዚህ ለዚህች እናት ምን አይነት ፋሚሊ ፕላኒንግ ሜተድ ነው የሚመረጠው ስንል እንግዲህ ላክቴሽን አሚኖሪያ ብለን የምንጠራው አለ። ላክቴሽን አሚኖሪያ ማለት የእናት ጡት ወተት ብቻ በማጥባት ማለት ነው ኤክስክሉሲቭሊ ብሬስትፌድ በማድረግ ወሊድን በቀላሉ ወይም ፋሚሊን ፕላኒንግ ሰርቪስ ወይም ወሊድ መቆጣጠሪያ ያገለግለናል ማለት ነው። ይሄም እንግዲህ ላክቴሽን አሚኖሪያ ጀነራሊ ላስት የሚያደርገው ነው የሚለን for 6 months ማለት ነው after delivery ከወለደች በኋላ እስከ 6 ወር ማለት ነው ያገለግላታል when the mothers exclusive breastfeed the child ማለት ነው ልጇን exclusively የእናት ጡት ወተት ብቻ የምታጠባው ከሆነ ማለት ነው። ለዚህ ከዚህ ውስጥ እንግዲህ exclusive breastfeeding ስለሚለን ማንኛው ሜተድ ነው appropriate የሚባለው ከተባለ this is lactation amenorrhea ብለን የምንጠራቸው ማለት ነው these are the most appropriate family planning method for this mothers ማለት ለዚህች እናት most appropriate የሚባለው ይሄ ነው። ሌላው ሁለተኛ ላይ HIV ፖዚቲቭ የሆነች እናት አሁንም ወደ ፋሚሊ ፕላኒንግ ክሊኒክ to take contraceptive methods ማለት ነው አሁንም የወሊድ መቆጣጠሪያ ለመጠቀም ነው የመጣችው on assessment the woman on the treatments of gonorrhea እንግዲህ እናቲቱ ምን አለ ጎኖሪያ ወይም ሴክሹዋል ትራንስሚትድ ኢንፌክሽንስ ብለን የምንጠራው ማለት ነው ከዛ ውስጥ ጎኖሪያ ብለን የምንጠራው ዴቨሎፕ አድርጋለች ትሪትመንት እየወሰደች ነው and she was on heart ማለት ነው እንግዲህ heart ማለት ባጭሩ ወይ ART ብለን የምንጠራው አንቲ ሪትሮቫይራል ቴራፒ ነው የምንለው HA ማለት ምንድነው ከተባለ that is highly active
አንቲ ሪትሮቫይራል ቴራፒ ብለን የምንጠራው ነው። እንግዲህ ሃይሊ አክቲቭ አንቲ ሪትሮቫይራል ቴራፒ ብለን የምንጠራው that is a treatment regimen. Typically, it's comprised of a combination of 3 or more antiretroviral drugs ማለት ነው። እንግዲህ ከሁለትና ከዛ በላይ የሶስትና ከዛ በላይ የሚሆኑ አንቲ ሪትሮቫይራል ቴራፒ መድኃኒቶችን ኮምባይን አድርጎ መውሰድ that is hurts ብለን እንጠራለን ነው። እንግዲህ combinations of antiretroviral therapy it is a standard treatment ብለን የምንጠራው ማለት ነው። ይሄም ኮምባይን የሆነ ድረግ ነው that is also called heart ብለን እንጠራለን ማለት ነው ወይም HAART ብለን የምንጠራው። ስለዚህ ጎኖሪያና ለሃርት last 3 years ማለት ነው ላለፉት 3 አመታት ማለት ነው ለዚህ ተጠቃሚ ናት ነው። ስለዚህ ለዚች ናት ፋሚሊ ፕላኒንግ ክሊኒክ ላይ contraceptive methods appropriate የሚባለው ማንኛው ነው what is the most appropriate contraceptive method for this women's ማለት ነው IUCD with condom, implant with condom, diaphragm with condom and spermicide with condom ነው። እንግዲህ ስንጠቀም commonly condom it is important for protections of sexual transmitted infection like gonorrhea ብለን የምንጠራው ለዛ ፕሮቴክሽን ያገለግለናል ማለት ነው። then others HIV ምናምን ሊሆን ይችላል ሊያገለግለን ይችላል። እንግዲህ IUCD with condom IUCD መጠቀም እንችላለን ወይ ስንል የተለያዩ መጽሐፎች ላይ እንግዲህ የተለያዩ እንትኖች የሚያሳዩት ማለት ነው ወይም መረጃ ምንጮች ማለት ነው do not insert IUCD in a client who has a very high risk or individual with gonorrhea ነው። እንግዲህ gonorrhea እነዚህ chlamydia or እነዚህ ይሄ ፕሩለንት የሚባል ሰርቫይቲስ or inflammation of the cervix እነዚህ pelvic inflammatory disease ምናምን ላለባቸው ሰዎች እነዚህን IUCD ኢንሰርት ማድረግ የለብንም ይላሉ ማለት ነው። so እዚህ ጋር ፈርሷል አይሆንም ነው። then ሌላው implant with condom, diaphragm with condom and spermicide with condom ነው። በሌላ ወይ spermicide ብለን የምንጠራቸውን HIV ላይ ጀነራሊ ነው የሚለን እንግዲህ ምንድነው የሚያደርገን the person or the client living with HIV should not use spermicide ማለት ነው። እንግዲህ HIV ታማሚ ከሆነ spermicide መጠቀም የለብንም ነው። ለምን ስንል the risk usually outweigh for the advantage ማለት ነው። ሪስኩ ከአድቫንቴጁ ስለሚበልጥ ማለት ነው ሞስትሊ መጠቀም የለብንም ነው። ሌላው diaphragm methods ብለን የምንጠራው ነው። እንግዲህ diaphragምን ደግሞ በምንመጣ ወይም cervical cap ብለን እንጠራዋለን ማለት ነው። ይሄም diaphragm ወይም cervical cap approved የሚያደርገው for contraceptive when used with spermicide ማለት ነው። ቲፒካሊ ኢፌክቲቭነሱ ወደ 84% አካባቢ ላይ ነው። ለዛውም ከስፐርሚሳይድ ጋር አብረን የምንጠቀም ከሆነ ነው። ሶ ስፐርሚሳይድ ስለማንጠቀም ስፐርሚሳይድ ዲያፍራምን IUCDም ሞስትሊ ለጎኖሪያና HIV ክላይንት አንጠቀም። ስለዚህ most appropriate ብለን የምንጠራው contraceptive method for this woman is what implant with condom ማለት ነው። ለዚህ ኢምፕላንቱ as family planning contraceptive methods and then sexual transmitted infection ደግሞ ለመከላከል ኮንዶም እንጠቀማለን ማለት ነው። so the correct answer is B። ሌላው ሶስተኛ ላይ a 25 years old woman ማለት ነው እንግዲህ 25 ዓመት ናት ማለት ነው came to health center for family planning service አሁንም ለፋሚሊ ፕላኒንግ ሰርቪስ ነው የመጣቸው a care provider working in unit counselor about all method and then screen for her eligibility ማለት ነው። እንግዲህ እናቲቱ ለዛ ነገር ኤሊጂብል ናት አይደለች የሚለውን ስክሪን ከተደረገ በኋላ ማለት ፕሬግናንት ናት አይደለች የሚባለው ፕሬግናንሲ ቴስት ተሰርቶ ማለት ነው። ሶ ፕሬግናንት ካልሆነች ኤሊጂብል ናት እንደማለት ነው። ሶ በዛ አማካኝነት ከተሰራ በኋላ ፋይናሊ እናቲቱ እንግዲህ የተለያዩ ካውንስሊንግ ሞዳሊቲ ካለፈች በኋላ she prefers to take injectable depot ሜድሮክሲ ፕሮጀስትሪን አሲቴት ወይም DMPA ብለን የምንጠራው ዲምፓ የምንላቸው ማለት ነው ወይም ዲፖ ፕሮቬራ ብለን የምንጠራው እሱን መረጠች ነው። then the care providers provide methods as per the standard and appoint her for the next injection ማለት ነው። በስታንዳርዱ መሰረት እናቲቱ ኢንጀክሽኑን በኢንጀክሽን መልክ ያን ዲፖ ፕሮቬራ ወይም ዲምፓ ብለን የምንጠራውን ሰጣት ማለት ነው። ስለዚህ ይሄ ከሆነ what is the most likely return visit for the next injection ማለት ነው። እንግዲህ ቀጣይ ኢንጀክሽን አላት ማለት ነው። so ያ next injection appoint የሚደረገው return visiቷ መቼ ላይ ነው?
every month ይላል በየወሩ every 6 months በየ6 ወሩ every 9 months በየ9 ወሩና መጨረሻ ላይ every 3 months ነው እንግዲህ ይሄ ዲፖ-ፕሮቬራ ወይንም በኢንጀክቴብል ፕሮጀስትሮን ፒልስ ኢንጀክቴብል ፕሮጀስትሮን ብለን የምንጠራው ኮንትራሴፕቲቭ አሲቴት የምንላቸው ኮመንሊ የምንሰጣቸው in every 3 months ማለት ነው ስለዚህ በየ3 ወሩ ለ3 ወር የሚያገለግል ነው በየ3 ወሩ ኔክስት ቪዚት ክትባቱን መውሰድ አለባት ማለት ነው that is so the correct answer is 3 ሌላው አራተኛ ላይ during seminar presentation ማለት ነው እንግዲህ ሴሚናር ፕሬዘንቴሽን ጊዜ ማለት ነው the graduating students ማለት ነው እንግዲህ ተመራቂ ተማሪዎች ማለት present about the modes of transmissions of leprosy ማለት ነው ስለ ሌፕሮሲ ወይም ሌፕሮሲ ምንለው የስጋ ደዌ በሽታ ብለን የምንጠራው ማለት ነው ስለዛ ፕሬዘንት ያደረጉ ነው but students were confused ማለት ነው እንግዲህ ፕሬዘንት በሚደረግበት ሰዓት ተማሪዎቹ ስለ main modes of transmission about leprosy confused ሆኑ ነው and asked the presenter for clarification እና ፕሬዘንተሩን ክላሪፋይ እንዲያደርግላቸው በቀላሉ ጠየቁት ማለት ነው ስለዚህ what is the best answer to be explained by the presenter ማለት ነው እንግዲህ ያቅራቢው ወይም ፕሬዘንተሩ ምን አይነት ኤክስፕላኔሽን መስጠት አለበት የሚለውን እሱ ነው እንግዲህ ሌፕሮሲ ማለት ወይም የስጋ ደዌ በሽታ ብለን የምንጠራው ማለት ነው it is not sexually transmitted ነው and is not spread through pregnancy ወይም transplacental ከናት ወደ ልጅም ሆነ በሴክሹዋሊ በቀላሉ በሽታው አይተላለፍም ነው ከዛም በተጨማሪ you cannot get leprosy from causal contact with a person who has Hansen disease way እነዚህ Hansen disease ማለት leprosy ማለት ነው like hand shaking or hugging በሰላምታ በመለዋወጥ ወይም በመተቃቀፍ የስጋ ደዌ በሽታ የሚባለው ነገር አይተላለፍም ከዛ ከናት ወደ ልጅም ሆነ በሴክሹዋሊ አይተላለፍም ማለት ነው እንግዲህ ይሄ leprosy የሚባለው ኢንፌክሽን በስሎ ግሮዊንግ ባክቴሪያ በሚባለው ነው ይሄም ባክቴሪያ ማይኮባክቴሪየም ሌፕሬ ብለን የምንጠራው ማለት ነው እነዚህም ማይኮባክቴሪየም ሌፕሬ ደግሞ አፌክት የሚያደርገው የተለያዩ ነርቮችን የተለያዩ ስኪን ፓርትስ and ወደ አይናችን lining of the nose or nasal mucosa አካባቢ ላይ በቀላሉ ዳሜጅ ያድርጋል ማለት ነው but ምንድነው with early diagnosis and treatment እንግዲህ በሽታውን ወይም ችግሩን ቶሎ ዲያግኖስ አድርገን ትሪትመንት የምንወስድ ከሆነ the disease we can get a cure ማለት ነው so በቀላሉ መዳን እንችላለን መፈወስ እንችላለን ማለት ነው እንግዲህ ስለዚህ ሞድ ኦፍ ትራንስሚሽኑ ምን ሊሆን ይችላል በምን ሊተላለፍ ይችላል ስንል through sexual contact ይለናል through respiratory secretion through broken skin or drainage and then finally through mother to child transplacental ነው እንግዲህ ከዚህ ውስጥ ኤክስፕሌን መድረግ ያለበት በፕሬዘንተሩ በማንኛው ወይ ይተላለፋል የሚለውን እንግዲህ እሱን ስናይ ነው እድም ላይ እንዳወራ ነው ሴክሹዋል ኮንታክት አይተላለፍም ብለናል and transplacentally በተመሳሳይ ሁኔታ በሽታው አይተላለፍም ከዛም በተጨማሪ እነዚህ ሌፕሮሲ ወይም የስጋ ደዌ ብለን የምንጠራቸው በሽታዎቹ ምን ማድረግ ነው ከሰው ወደ ሰው በቆዳ የብሮከን በሆነ ስኪን ኮንታክት ወይም ከሰውነታችን ወይም ከቆዳችን በሚወጡ ፈሳሽ ነገሮች ጋር ንክኪ አይተላለፍም ነው የሚለን ስለዚህ አሁንም በዚህ ወይ አይተላለፍም so የሚቀረን ምንድነው ስንል እንግዲህ ከምን ውስጥ ነው የሚመደበው ኤርቦርን ዲዚዝ ብለን ከምንጠራው ነው ስለዚህ the modes of transmissions of leprosy ወይም የስጋ ደዌ በሽታ መተላለፊያ መንገዱ ማን ነው ስንል through upper respiratory tract ብለን የምንጠራው so upper respiratory tract ብንለው የላይኛው መተንፈሻ አካል ክፍል አማካኝነት ወይም transmitted through droplet from the nose and mouth ነው ያ ማለት droplet from mouth and nose ማለት ከአፍንጫ የሚወጡ ምንድነው respiratory secretions ብለን የምንጠራቸው በዛ አማካኝነት ነው የሚተላለፉት ማለት ነው so ይሄን ብሎ መናገር አለበት so the correct answer is respiratory secretion is the mode of transmission of leprosy from mouth or nose ማለት ነው so the correct answer is B ሌላው አምስተኛው ላይ a 45 years old now HIV patient ማለት ነው እንግዲህ 45 ዓመት የታወቀ HIV ታማሚ የሆነ ማለት ነው ዲፓርትመንት complain with nausea vomiting abdominal cramp ማለት ነው እንግዲህ ይሄንን ዴቨሎፕ አድርገ nausea vomiting ማስመለስ ማስታወክ እና እንደዚሁ abdominal cramp ወይም የሆድ ቁርጠት ነው the nurse highly suspect giardia lamblia infection ማለት ነው
እንግዲህ ጃርዲያ ላምብሊያ ወይም የጃርዲያ ኢንፌክሽን ማለት ነው ጃርዲያ በሽታ ነው ሰስፔክት ያድርገው what is the most likely additional assessment finding that support the nurses suspicion ወይም suspicion ማለት የጥርጣሬውን ማለት ነው additionally diagnose የሚያደርግልን assessment finding modality ምን ሊሆን ይችላል ነው foul smelling and greasy stool pale greasy bloody diarrhea pale greasy mucoid diarrhea prolonged watery diarrhea እንግዲህ ከዚህ ውስጥ ጃርዲያ ላምብሊያን ዲስክራይብ ሊያደርገው የሚችለው ማን ነው ከተባለ ባጭሩ ፋውል ስሜሊንግ በጣም ሚሸትና ግሬሲ የሆነ ስቱል የሚኖር ከሆነ that is the assessment the finding for ምንድነው ማለት ነው ጃርዲያ ላምብሊያ ስቱል ኤግዛሚኔሽን በሚንሰራበት ሰዓት ፋውል ስሜሊንግ እና ስሜሊንግ and then greasy stool develop ካደረገ that is ጃርዲያ ላምብሊያ ማለት እሱ ነው so the correct answer is A ሌላው ስድስተኛው ላይ 36 years old male client ማለት or patients is admitted in surgical ward ማለት ነው አሁንም የ36 ዓመት ሰውዬ ወደ ሰርጂካል ዋርድ ላይ ነው ማለት ነው አድሚት የሆነው confirmed with diagnosis of appendicitis ማለት ነው እንግዲህ የትርፋንጀት የምትንላት ክፍል ቆስላ ማለት ነው the patient is prepared for appendectomy እንግዲህ appendicitis develop ካደረገ appendectomy የሚባል ፕሮሲጀር አለው ነው surgical removals of appendix ማለት ነው and received preoperative care then ወደዛው preoperative care ይሰራለታል ማለት ነው so what is the most appropriate preoperative care for this client ማለት ነው administer enema encourage ambulation administer antibiotic and bowel activity ማለት ነው ወይም stimulate ማድረግ so bowel activity stimulate ካደረግ ነው በቀላሉ ምንድነው ራፕቸር ታድርጋለች አምቡሌሽን ኤንድ ኢነማ አሁንም ሪከመንድ አይደረግም ኮመንሊ እንግዲህ ፕሪኦፕሬቲቭ ኬር የሚሰራው ለአፔንዴክቶሚ ምንድነው እነዚህ ኤንፒኦ ምናምን ምን ባላለ ፍሉድ አድሚኒስትሬሽን ከዛ ቀጥሎ ምን አለ እነዚህ አድሚኒስተር አንቲባዮቲክስ ማለት ነው እነሱን አድሚኒስተር ማድረግ ያስፈልጋል ማለት ነው so the correct answer is C ይሆናል ነው ሌላው ሰባተኛው ላይ 26 years old male patient who work in construction ማለት ነው እንግዲህ ኮንስትራክሽን አካባቢ ላይ የሚሰራ የ26 ዓመት ወጣት ማለት ነው brought in emergency department ማለት ነው ወደ emergency department ነው መጣ ነው ስለዚህ ስራው ምንድነው ኮንስትራክሽን ባለሙያ ነው so emergency department ላይ የመጣው the patient with diagnosed with large bowel obstruction እንግዲህ large bowel and small bowel obstructions ብለን የምንጠራቸው አሉ ነው ስለዚህ አሁን በዚህ የተነሳ ነው ይዞ የመጣው ዲፓርትመንት ላይ በኮንስትራክሽን ምናምን የሚሰራ ነው so what is the most likely clinical presentation that helps diagnose this patient ነው large bowel obstruction most likely clinically ምንድነው የሚያደርገው ካራክተራይዝ የሚያደርገው ሊገልጸው የሚችለው ነገር ምንድን ሊሆን ይችላል ነው የመጀመሪያው vomiting dehydration gross abdominal distension and bowel sound 45 ጊዜ ወደ በ5 ደቂቃ ውስጥ ወደ 45 ጊዜ አካባቢ ማርሶ ነሱ ከሆነ ሊሆን ይችላል ነው እንግዲህ እዚህ ጋር ስናያቸው እንደምንመለከተው የመጀመሪያው ላይ ማለት ነው ቮሚቲንግም ሆነ and dehydration ብለን የምንጠራው bowel soundም በጣም ሃይ የሚሆነው ማን ላይ ነው ከተባለ small bowel obstructions ብለን የምንጠራው አለ እንግዲህ small bowel and large bowel obstruction ዲፈረንሱ ስናይ አንደኛ the early signs of small bowel obstruction is vomiting ነው አንድ ሰው vomit ካደረገው early signs of what small bowel obstruction ነው ከዛ ቀጥሎ constipation ሊከሰት ይችላል constipation is the late sign ዘግይቶ የሚከሰት ነው early sign ግን vomiting ነው ከዛ በተጨማሪ small bowel ላይ እንግዲህ obstruction በሚሆንበት ሰዓት የተለያዩ fluid electrolytes absorb ስለማይሆኑ ከዛ ጋር ተያይዞ dehydration ይከሰታል so dehydration vomiting abdominal distension ሆድ መወጠር ምናምን የሚባሉ ነገሮች ሊኖሩ ይችላል this is the characteristics of small bowel obstruction ነው early sign እንደማለት ነው early signs of this large bowel obstruction ምንለው አንድ abdominal cramp ይኖራል የሆድ ቁርጠት ማለት ነው ከዛ በተጨማሪ gross abdominal distension ማለት ከመጠን በላይ የሆድ መወጠር ብለን የምንጠራቸው ነው ከዛ በተጨማሪ constipation is early sign እንግዲህ የላርጅ bowel obstruction ላይ constipation early sign ነው የስሞል bowel obstruction ደግሞ vomiting early sign ነው ማለት ነው ከዚህ ጋር ተያይዞ ማንኛው ነው ትክክለኛ large bowel obstructionን ሊገልጸው የሚችለው ስንል gross abdominal distension is what
the clinical presentation for diagnosis of large bowel obstruction ማለት so the correct answer is C ማለት ነው። ሌላው ስምንተኛ ላይ a 64 years የ64 ዓመት ማለት ነው እናት ማለት ነው እና ወደ ምናችን female admit in medical ward ማለት with complaint of unconsciousness ማለት ነው እንግዲህ በአንኮንሺየስነስ አማካኝነት ወይም ራስ መሳት ማለት 4 days duration ማለት ለአራት ቀናት ማለት ነው ይሄ አንኮንሺየስነስ ወይም የራስ መሳት የተከሰተው ዲቱ ሄድ ትራውማ ነው ቅንጭላት አካባቢ ላይ የተለያዩ አደጋዎች ደርሶ ነው ሌዲስ ኤክሰሲቭ የሆነ ብለድ ሎስ አጋጥሟል ነው እንግዲህ ምን አስፈልጓል ኤንጂ ቲዩብ ነው ናዞጋስትሪክ ቲዩብ ኢንቱቤሽን ኦፕሽን ፎር ፊድ ሄር ማለት ነው ለመመገብ ኤንጂ ቲዩብ አስፈልጓል ነው ኢንሰርሽን ስለዚህ available tube has no mark the nurse should determine the length of ኤንጂ ቲዩብ ማለት ነው እንግዲህ ማርክ ማድረግ አለበት እንደማለት ነውና ሌንግዙ መለካት so needs to reach the stomach ማለት ነው ስለዚህ ያን ተከትሎ what is the most likely technique to be used in the cases of this ማለት ነው so the እንግዲህ እዚህ ጋር ኤንጂ ቲዩብ ሜዠርመንት በምንሰራበት ሰዓት የምናድርገው from tips of nose to earlobe ነው ከኤርሎብ እስከ ዛይፎይድ ፕሮሰስ ከሆነ that is ምድረው the techniques for measuring what ኤንጂ ቲዩብ ካቴተር ብለን የምንጠራው እነዚህ አዳልት ኤጅ ምናምን አይነት ከሆነ እነሱ መጠቀም እንችላለን ማለት ነው ዛይፎይድ ፕሮሰስ አምብሊከስ ሃፍዌይ ከሆነ እነዚህ ቻይልድ ኢንፋንቶች ከሆኑ እነሱ ልንጠቀም እንችላለን ኮመንሊ ግን የምንጠቀመው ለአዳልቶች ይሄን ይሆናል ማለት ነው the correct answer is C from nose tip to earlobe from earlobe to what ዛይፎይድ ፕሮሰስ ድረስ ማለት ነው እሱን የምናድርግበት ይሆናል so the correct answer is C anyways ዘጠነኛው a 62 years old obese man came to medical ward outpatient ማለት ነው እንግዲህ ተመላላሽ ታካሚ ዋርድ ላይ ማለት ነው የመጣው seek treatment ማለት ነው ህክምና ፈልጎ the nurse on duty diagnosed patient with duodenal ulcer ማለት ነው duodenal peptic ulcer disease ብለን የምንጠራው gastric እና duodenal ulcer አለ based on clinical manifestation history of the patient ማለት ነው እንግዲህ ክሊኒካሊ manifestation በመጠቀም ዲያግኖስ ማድረግ ቢያስፈልግ ይህን what is the most likely clinical manifestation used by nurse diagnose this patient ማለት ነው so ከነዚህ ውስጥ እንግዲህ ዶድናል እና ጋስትሪክ አልሰርስ ብለን የምንጠራቸው አሉ ዶድናል አልሰር ካለ ሃንገር ፔን ብለን እንጠራለን ነው ሃንገር ፔን is ምንድነው ማለት ነው relieved by ingestion ማለት ነው ወይም ፉድ ምግብ በምንመገብበት ሰዓት ፔኑ ይወገዳል ግን በሚርበን ሰዓት በጣም ከፍተኛ ህመም የሚኖር ከሆነ ቮሚቲንግ አይኖርም ግን ሜሌና ብለን የምንጠራው ብላክ ታሪ ስቱል ደም የቀላቀለ ሰገራ ምናምን ሊኖር ይችላል አፒታይቱን ስናየው good appetite ወይም eat almost everything ማለት ነው no weight loss ነው የክብደት መቀነስ አይኖርም vomiting አይኖርም ሜሌና ይኖራል good appetite ይኖራል then hunger pain ወይም ህመሙ በምግብ ስንመገብ የሚጠፋ አይነት ከሆነ ማለት ነው but gastric ulcer ብለን የምንጠራው vomiting ይኖራል አንድ ሁለተኛ postprandial pain or pain aggravated by feeding ማለት ነው ስፔሻሊ ምግብ በምንመገብበት ሰዓት ህመሙ በጣም ይባባስ ከሆነ that is gastric ulcer ነው loss of appetite and anorexia and weight loss አለ የክብደት መቀነስ የምግብ ፍላጎት መቀነስ then ምግብ ሲበሉ ህመም ስሜት vomiting that is gastric ulcer ምልክቶች ናቸው እንደማለት ነው ስለዚህ ከዚህ ውስጥ እንግዲህ ዲያግኖስ በመናድርግበት ሰዓት ማለት ነው ኮሬክትሊ ዲያግኖስ የሚያደርግልን ይሄንን ዶድናል አልሰርን ዲስክራይብ ሊያደርግልን የሚችለው ማንኛው ነው relieved by vomiting የሚል አለ vomiting የሚከስተው ምን ላይ ነው gastric ulcer ላይ ነው ይሄኛው GU gastric ulcer ይከስታል ማለት ነው pain occurs 1 hours after meal ይሄም እንደዚሁ ህመም የሚሰማን ስንበላ that is gastric ulcer ነው ingestions of food relieved by pain ማለት relieve pain ማለት ነው ምግብ ስንመገብ ያ ከሆነ that is duodenal ulcer being obese ሊሆን ይችላል ላይሆንም ይችላል ማለት ነው commonly ግን most likely clinical manifestation ingestions of food relieve pain that is the clinical manifestations of duodenal peptic ulcer ብለን የምንጠራው ማለት ነው ሲሆናል ስለዚህ እዚህ ጋር እንደምትመለከቱት ጋስትሪክ አልሰር እና የዶድናል አልሰር ዲፈረንሱ እዚህ ጋር ተቀምጦላችኋል የማየት ነው postprandial pain or ምንድነው
ፔን ዳት አግራቬት ባይ ፌሪንግ ማለት ነው። ቮሚቲንግ ሄማቶኤሜሲስ ብለን የምንጠራው ማለት ነው። ሄማቶኤሜሲስ ማለት ብለዲ ቮሚቲንግ ማለት ነው። አፍሬድ ቱ ኢት የምግብ መመገብ ማለት ነው። ፍርሃት ሎስ ኦፍ ዌይት እነሱ የክብደት መቀነስ ምናምን ይኖራል ነው። እነዚህ ዶድናል አልሰር ላይ ስንመጣ ግን ሃንገር ፔን ነው። ኖ ቮሚቲንግ ሜሌና ይኖራል። ጉድ አፒታይት ኦልሞስት ኤቭሪቲንግ ኖ ዌይት ሎስ ማለት ነው። ዳት ኢዝ ጋስትሪክ አልሰር ማለት ነው። ዶድናል አልሰር ነው። እነዚህ ማወቅ እንችላለን። ስለዚህ እዚህ ጋር the correct answer is injections of food relief pain ማለት ሃንገር ፔን ማለት ነው። is describe the duodenal ulcer ማለት ነው። ሌላው 10ኛውና ለዛሬ ይዤላችሁ የቀረብኩት የመጨረሻው ጥያቄ at 23 years old chronic liver disease ማለት ነው። እንግዲህ ክሮኒክ የሆነ ሊቨር ዲዚዝ ታማሚ ፔሸንት አድሚት ሜዲካል ዋርድ አሁንም ዲያግኖስ ዊዝ ሄፓቶ ሴሉላር ካርሲኖማ ማለት ነው። እንግዲህ ሄፓቶ ሴሉላር ወይም ሊቨር ዲዚዝ ጋር ነው ተያይዞ ነው። the community where patient can use running waters for drinking ማለት ነው። ለመጠጥ የሚጠቀሙት የረኒንግ ዋተር ወይም የወራጅ ውሃን ማለት ነው። ከዛ ላይ ነው። then he has no history of IV drug use and previous blood transfusion ከዚህ በፊት blood transfusionም አልተሰራለትም በአይቪ ድረግም እንደዚሁ አልተጠቀመም ማለት ነው። ስለዚህ what is the most likely etiology for the patient ማለት ነው። የሰውየው most patient etiologyውን describe ሊያደርግ የሚችለው ማንኛው ነው? ሄፓታይቲስ A B C D እና E ብለን የምንጠራቸው አሉ ማለት ነው። እንግዲህ ከዚህ ውስጥ ሄፓታይቲስ A እና ሄፓታይቲስ E የምንለው this is ፌክ ኦራል ነው። ኮንታሚኔትድ በሆነ ፉድ ኮንታሚኔትድ በሆነ ዋተር የሚመጣ ከሆነ ዳት ኢዝ ሄፓታይቲስ ኤ ኦር ኢ ነው። ሄፓታይቲስ ቢ ሲ ኤንድ ሄፓታይቲስ ዲዝ ብለን የምንጠራቸው ደግሞ አብዛኛውን ጊዜ የሚከሰቱት ብለድ ቦርን ማለት ነው። ወይም ሴክሹዋሊ የሚተላለፉና ብለድ ቦርን ወይም ደም ከደም ጋር ንክኪ አማካኝነት በሽታው የሚተላለፍ ከሆነ ዳት ኢዝ። ስለዚህ ከዚህ ውስጥ አሁን እንግዲህ እዚህ ጋር ኬዙን እንደምናየው ማለት ነው ሰውየው ምንድነው ረኒንግ ዋተር ነው የሚጠቀመው ከዛ ጋር ተያይዞ የመጣ ችግር ነው። ስለዚህ ማንኛው ነው ሞስሊ ዲያግኖስ የሚያደርገው ከተባለ ሄፓታይቲስ ኤ ቫይረስ ዋይ ከተባለ because hepatitis A virus is ምንድነው ማለት ነው ፌክ ኦራል ዲዚዝ ትራንስሚሽን ስላለው ማለት ነው። ሄፓታይቲስ ኢ ካለም በተመሳሳይ ሁኔታ እሱ ልናስገባ እንችላለን። so the correct answer is A። ስለዚህ ውድ አድማጭ ተመልካቾቻችን እንግዲህ 2015 ጥር ላይ የተፈተኗቸው ሙሉ ጥያቄው ደርሶኛል። በቀጣይ ክፍልም እንደዚሁ የሚቀጥል ይሆናል። ለዛሬ ይዤላችሁ የቀረብኩት በክፍል 53 ይህን ይመስል ነበረ። መንጌ ነበርኩኝ። ሰላማችሁ ብዘት ይበልልኝ። መልካም ዕድል ፈተና ይብያለሁኝ።